ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? ዛሬም እንግዲህ ባበደ ቪዲዮ ነው ተመልሼ መጣሁኝ። ምርጥ የሆነ ስራ ነው ይዤላችሁ መጣሁኝ። በቅድሚያ ግን ይህን ዩቲዩብ ቻናል ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን የተለያዩ ቪዲዮዎች ስንለቅ ወደ እናንተ በኖቲፊኬሽን መልክ እንዲደርስ ማድረግ ትችላላችሁ። እንዲሁም ይህን ቪዲዮ ላይክ በማድረግ ጀምሩት። ለብዙዎች ስለሚጠቅም ላይክ እያደረጋችሁ ጀምሩት። ማነው የዛሬው አፕሊኬሽን በጣም ምርጥ የሆነ አፕሊኬሽን ነው ማለት ነው። መጀመሪያ እንታርጋችሁ እንደምታወርሙት አሳያችኋለሁ። ከዛ እንድታርጋችሁ እንደምትጠቀሙ ታሳያችኋለሁ ማለት ነው። በቅድሚያ ወደ ስልካችሁ ፕሌይ ስቶር ወይም ደግሞ ወደ ማንኛውም አፕሊኬሽናችሁ ትሄዳላችሁ። ወደ ፕሌይ ስቶር ትገቡ። ወደ ፕሌይ ስቶራችሁ ከገባችሁ በኋላ ከላይ የሰርች ምልክቱን በመጫን ዲጂ ዋርንስ ብላችሁ ትጽፋላችሁ። እንደምትመለከቱት ዲጂ ዋርንስ ብላችሁ ሰርች ታደርጋላችሁ። ከዛ ከላይ የምትላችሁን ትጫኑታላችሁ። ከዛም እንደምትመለከቱት አፕሊኬሽን ይመጣላችኋል። እኔ ኢንስታል ስላደረኩት ነው። እናንተ ጋር ኢንስታል ብሎ ነው ይመጣው። ኢንስታል ትንታላችሁ። እንደምትመለከቱት በጣም ምርጥ የሆነ አፕሊኬሽን ነው። ከ4.7 በላይ ሪቪው ተሰጥቶታል። ያ ማለት በጣም የሚከፍል አፕ ነው ማለት ነው። ስለዚህ ተጠቀሙት። ኢንስታል ካላችሁት በኋላ ኦፕን ትንታላችሁ። ከዛ በመቀጠል እንዳወርዳችሁት እዚህ ጋር ሁለት ቲክ እንዳደረጉ ይጠይቃችኋል። አግኝ ታደረጉ እዚህ ጋር ሁለቱን ቲክ ታደረጓቸዋላችሁ። ከዛ እንደዚህ ሁለቱን ካረጋችሁ በኋላ ሎጊን ኢንተርኔትችን ሎጊን ኢንትራንት ትነታላችሁ። ከዛም እንደምትመለከቱት ፕሊስ ዌት ብሎ የእናንተን ኢሜይል አካውንት ያመጣላችኋል። ከዛ በጂሜይል አካውንታችሁ ትሞሉለታላችሁ። ቪፒኤን ግን ኦፍ ማድረግ አለባችሁ አፕሊኬሽኑ ሲከፍቱ፣ አለበለዚያ አፕሊኬሽኑ ክራሽ ያደርጋል። ከዛም በመቀጠል ስልካችሁ ላይ የተመዘገቡትን ኢሜይል ያመጣላችኋል። ከዛ አንዱን ትጨምሩለታላችሁ። ከዛ በመቀጠል ሮቦት አለመሆናችሁን ቼክ ያደርግና ወደ አፕሊኬሽን ያስገባችኋል። አፕሊኬሽን ውስጥ ከመግባታችሁ በፊት ግን አንድ ማስተካከል ያለባችሁ ነገር አለ። ቪፒኤን ማጥፋት አለባችሁ፣ አለበለዚያ አፕሊኬሽኑ በጭራሽ አይከፍትላችሁም። እዚህ ጋር ለእናንተ ላይ የተለያየ ጥያቄ ላይመጣላችሁ ይችላል። እኔ ጋር አይሳይክ እናያለን። ስለዚህ ጋለኝን ማጥነትና ቬሪፋይ እለዋለሁ። ሌላም የሚያመጣ ከሆነ እንደምትመለከቱት ተሞልቶለታላችሁ ማለት ነው። አንዳንድ ጊዜም ይሄ የሮቦት ጥያቄው ላይመጣ ይችላል። ስለዚህ ካልመጣም ችግር የለም ማለት ነው። ከዛ አፕሊኬሽኑ ይከፍትላችኋል። እንደምትመለከቱት ወደ ዋናው ቦታ አስገብቶኛል። ይህንን ቦታ ማለፍ የለባችሁም፣ ምክንያቱም አንድ ሺህ ኮይን ታገኛላችሁ ማለት ነው። ይህንን አልፋችሁ ከገባችሁ ድጋሚ ያመጣላችሁም። ስለዚህ ይህንን ኢንቪቴሽን ኮድ ታስገባላችሁ ማለት ነው። አሁን እዚህ ጋር የጻፍኩላችሁን ታስገባላችሁ። TSNLG4 የሚለዋለ እሱን ታስገቡና እዚች ጋር ፕሮሲድ የምትለው እሷን ትጨምራላችሁ። የግድ ማስገባት አለባችሁ፣ ካለበለዚያ ኮይናችሁ ዜሮ ነው። አንድ ሺህ ኮይን ማለት $1 ማለት ነው። ስለዚህ ያመልጣችሁ አይገባም። ፕሮሲድ ትላላችሁ። ከዛ ይኸው እንደምትመለከቱት ዜሮ ነው እዚህ ጋር ኮይኔ። አሁን 1 ሺህ ይሆናል ማለት ነው። ከዛም በመቀጠል እንደምትመለከቱት you have received 1000 ፖይንት ይላል። ኦኬ እለዋለሁ። እንደምትመለከቱት 1000 ኮይን ሰጥቶኛል። ይህን ካላስገባሁኝ ግን 1000 ኮይን አይሰጠኝም ማለት ነው። ከዛም በመቀጠል እንደምትመለከቱት አፕሊኬሽኑ እንደዚህ ከፍትላችኋል። የተለያዩ ጌሞች አሉ፣ እንዲሁም ሰርቪዎች አሉ። ካብቻ መመለስ ሊሆን ይችላል። ለምሳሌ እንደምትመለከቱት ካብቻ ሶልቭ በማድረግ ኮይን ይሰጣችኋል፣ ወይም ደግሞ ከሌላ ሰው ጋራ ኦንላይን በመጫወት ይሰጣችኋል ማለት ነው። ለምሳሌ እኔ አንዱን ቼክ ለማድረግ ሞክሬ ላሳያችሁ። እንደምትመለከቱት ካብቻ ሶልቪንግ ብዬው ፋይንድ ኦፖነንት ሮል ሌላ ሰው ይፈልግልኛል። ከሰው ጋር ነው ማለት ነው ናይፍ የምጫወተው። እንደምትመለከቱት እየቆጠረልኝ ነው። አሁን እንደምትመለከቱት ጀምሯል። ሰው ከሰውየው የበለጠ እንትን ማስገባት ነው ማለት ነው። የእናንተ ኃላፊነት እኔ ለእናንተ ለማሳየት ያን ስለሆነ እንደምትመለከቱት እያስገባኝ ነው። ከሰውየው መብለጥ አለባችሁ ከኔ ዳኛው ሰውዬ። በዚህ ፍጥነት ልበልጠው አልችልም ማለት ነው። ስለዚህ እንደዚህ እያደረጋችሁ እየተጫወታችሁ በቀላሉ ካለምንም ልፋት ነው ማለት ነው የምታገኙት። በጣም ቀላል ነው። ሊታርጋችሁ እንደምታወጡ እንዲሁም ሌሎችን ፕሮሰሶችን አሳያችኋለሁ። እንደምትመለከት ጌም ፊኒሽድ ብራት አሁን አሸናፊን ይነገራል ማለት ነው። እኔ 14 ስኮር ነው ያገኘሁት። በጣም ትንሽ ነው፣ ምክንያቱም ሬኮርድ ያደረግ ስለሆነ ለእናንተ እያሳየሁኝ ስለሆነ ነው። እናንተ በደንብ ተጫውታችሁ ገንዘብ መሰብሰብ ትችላላችሁ ማለት ነው።
እንጀምርላችኋል ማለት ነው። ለተለያዩ ጌሞች አሉ እዚህ ጋር ካፕቸርሱን ብን ያሳዩዋችሁ ነው። ይህን አሁን ያሳዩዋችሁ ነው። እዚህ ጋር የፕሌይ ታይም አለ። ኦኬ ስፔን በማድረግ አለ። እንዲሁም የተለያዩ ጥያቄዎች መመለስ አለ። በጣም ቀላል ነው። እየገባችሁ ሞክሩት። ሌላ ደግሞ ገንዘብ መስራት የምትችሉበት አንድ መንገድ አለ። እዚህ ጋር ኢንቫይት ሚል አለ። ኢንቫይት ሚልን በመጫን ይህንን ኮፒ አድርጋችሁ ለወዳጆቻችሁ ቴሌግራም ላይ ሊሆን ይችላል ወይም ደግሞ የተለያዩ ቦታዎች ላይ ሼር እያደረጋችሁ መስራት ትችላላችሁ። ይህንን ቴሌግራም ቻናል ከስራ አስቀምጥላችኋለሁ። ግሩፕ ላይ ሼር ማድረግ ትችላላችሁ። እንዲሁም ደግሞ ሪዲም የምትላለች ይህንን ከኤግስ የሰራችሁትን ገንዘብ እያወጣውን በቀጣይ ቪዲዮ ላይ ያሳያችኋለሁ። እስከዛሬ ያወጣሁት ደግሞ ከታች ያሳያችኋል። ቪው ኦልሬዲ ሞሽን ብላችሁ ማየት ትችላላችሁ ማለት ነው። $2 ጀምሮ ነው ማውጣት የምችሉት። 20,000 ኮይን $2 ነች። በጣም ቀላል ነው። 2 ጊዜ አውጥቼበታለሁ። እኔ ፔፓል አካውንት ከሌላችሁ እንዴት አድርጋችሁ እንደምትከፍቱ ቪዲዮ ሰርቻለሁ። ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ገብታችሁ መመልከት ትችላላችሁ። እሺ ለዛሬ ቪዲዮ ይህን ይመስል ነበረ። ለተመቻችሁ አልጠራጠርም። ከተመቻችሁ ሰብስክራይብ እና ይህን ቪዲዮ ደግሞ ላይክ በማድረግ ለብዙዎች ደርስ ማለት ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ